የጋበዝናችሁ ባለው ምርጥ ፕሮግራሞቻችን የጽናናችሁ ዶን በመተማመን አሁን ደግሞ ትንሽ በሙዚቃ የምናርፍበት ሰዓት ላይ ነው ያለነው። አዎ ድምጻዊ ዳንኤል ዘውዱ ወይም ዳኒ ቀዮ ዛሬ ከኛ ጋር ነው ያለው። ወደ በኋላ ላይ መለስ ብለን ከሱ ጋር ቆይታ የምናደርግ ይሆናል። አሁን ግን ከተወዳጅ የሙዚቃ ስራዎች መካከል አንዱን ወደኛ የሚያደርስበት ሰዓት ላይ ነው። አዎ ዳኒ ዝግጁ? አዎ እስቲ ዳኒን አብረን እንመልከት። አብራችን ቆዩ በድጋሚ መልካም ጊዜ ይሁንላችሁ። በመስክሽ ላይ አደገ ቦርቆ ደጇ ልርገት ይላል የሩቅ በስማውቆ እድሜ የሚያንሰኛል ዘብልቆ ምልሽ የአይኔ ማረፊያ ክፉ እንዳይነካሽ አንቺ እንዳይከፋሽ ፈሉለት ፋሲካ ይቀርም ሰንበት በልታ ገስልቤ ከንቱ ሲመካ ማንበቸር ያራ ለሷኔ ነካ ካግን በጸሎ ሼሁ በዱዋ አርጋት የሚሉት ደና ነፍሱን ይሰጣል ዛሬም ልጅሽ ምዬን አንቺን እንዳይከፋሽ አንቺ እንዳይከፋሽ በጥበብሽ በንባሽ ድናሰ ክፋይን ካሽ እንጂ ያቆይሽ በጤና ብዬ ካባሽን ትለብሻለሽ ገና ውዳዴን ጾመው ካከፈሉለት ፋሲካ አይቀርም ሰንበት በልታ ገስልቤ ከንቱ ሲመካ ማንበቸር ያራ ልሷን ነካ ካግን በጸሎ ሼሁ በዱዋ አርጋት የሚሉት ደና ነፍሱን ይሰጣል ዛሬም ልጅሽ ምዬን አንቺን እንዳይከፋሽ አንቺ እንዳይከፋሽ ከፋሲ